ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ ዛሬም እንደተለመደው በአንድ ጠቀሚና አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ ስለ ሙዝ ጠቀሜታዎች ነግራችኋለሁ በርካታ ሰው ሙዝ እንደሚመገብ ይታወቃል ነገር ግን አብዛኛውን ሰው እነዚህን ጠቀሜታዎች ከሙዝ እንደሚያገኝ አያውቅም ከዛ ባለፈ ደግሞ ሙዝ መመገብ የሌለባቸው ሰዎች ደግሞ አሉ በተለይ ከአንዳንድ ህመሞች ጋር ተያይዘው ሙዝ ሲመገቡ እነዚያን ህመሞች የማባባስ እድላቸው በጣም ሰፊ ስለሆነ ሙዝን መመገብ የሌለባቸው ሰዎችም አሉ በአጠቃላይ ሙዝ ምን ጥቅም አለው ሙዝን እንዴት ምንመገበው መልካም ነው ሙዝ መመገብ የሌለባቸው ሰዎች ስነማን ናቸው ምን አይነት ጥንቃቄ ያስፈልጋል የሚሉትን ከሙዝ ጋር ተያይዞ ልታውቋቸው የሚገቡ ሀሳቦችን እናያለን አብራችሁ ይን ቆዩ ዶክተር የሆናት ነኝ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ይሄን መረጃም ላይክና ሼር እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ የሙዝ ጠቀሜታ በተለይ በተለይ አንደኛው ጠቀሜታ ከዚ ከጡንቻ ምስሎች ጋር ከጡንቻ ጤና ጋር ተያይዞ ነው በተለይ ለጡንቻችሁ ጤና ይሄ የጡንቻ ህመም ያለባችሁ የነርቭ ህመም ያለባችሁ የደም ዝውውር ችግር ከደም ጤና ጋር ከልብ ጤና ጋር ተያይዞ እንደዚህ አይነት ችግር ላለባችሁ ሰዎች እጅግ በጣም ከፍተኛ ጠቀሜታ አለው አንደኛው ነገር ይሄ ደረጃ ስትወርዱ ስትወጡ መገጣጠሚያ አካባቢ የሚያማችሁ የመገጣጠሚያ ህመም ያለባችሁ ጡንቻዎቻችሁ ነርቭ የነርቭ ጤናም በተመሳሳይ ያለባችሁ የሚደነዝዛችሁ የተለያዩ ከመስሎች ጋር ከጡንቻ ከአጥንት ከመገጣጠሚያ ጤና ጋር ተያይዞ ችግር ያለባችሁ ሰዎች ሙዝን ብትመገቡ እጅግ በጣም ከፍተኛ ጠቀሜታን ታገኛላችሁ ሙዝ በውስጡ ወደ 37 ፐርሰንት ቫይታሚን ቢሲክስ አለው ይሄ ደግሞ በተለይ ለዚህ ለቀይ የደም እጅግ በጣም ጠቃሚና አስፈላጊ ነው ቀይ የደም በሰውነታችሁ ስር በጤናማ መንገድ እንዲኖር የማድረግ አቅም አለው ይሄም ነስርን የመከላከል እንዲሁም ደግሞ ማዞር ያለባችሁ አንዳንዴ ከደማነስ ጋር ከተለያዩ ችግሮች ጋር ተያይዞ የሚያዞራችሁ ሰዎች እንደዚህ አይነት ችግሮችን ይሄ ማዞር መንሰር የሚነስራችሁ ደረጃ ስትወጡ ስትወርዱ መንገድ ስትሄዱ ልባችሁን የሚያፍናችሁ ወይንም ይሄ ከልብ ከደም ዝውውር ጋር ተያይዞ ችግር ያለባችሁ እነዚህ እንግዲህ ይሄ ሲልን በማረጋጋት በማስተካከል መካከል ሰፋ ብሎ በበቂ ሁኔታ ደም እንዲዘዋወር በማድረግ እንደዚህ አይነት ችግሮችን የመቅረፍ እድሉ በጣም ሰፊ ነው ሌላኛው ሴቶች በተለይ ከዚህ ከወር አበባ ጋር ተያይዞ ቀየደም ሲል ብዙ የሚፈሳችሁ ሴቶች ሙዝን መመገብ አለባችሁ ይሄ ከዚህ ከወር አበባ ጋር ተያይዞ የሚከሰቱ ችግሮችን የመቅረፍ እድል ሌላኛው ለእርጉስ ሴት ነው በተለይ ሴቶች በእርግዝና ወቅት ለናንተም ለልጁም ጤናና እድገት እጅግ በጣም ሙዝ አስፈላጊ ነው እንዳልኳችሁ በሙዝ ውስጥ ቫይታሚን ቢሲክስ ይገኛል ይሄ ለልጆች የአይምሮ እድገት ልጆች ሆድ ውስጥ እያሉ ላላቸው የእድገት ሁኔታ እጅግ በጣም ከፍተኛ ሚና ይጫወታል ሴቶች ራሳችሁ በዚህ በእርግዝና ወቅት ጊዜ ጤናችሁ ጤናችሁ የተጠበቀ እንዲሆን ልጁም በጤናማ መንገድ እንዲያድግ የማድረግ እድሉ እጅግ በጣም ሰፊ ነው በዚህ በሙዝ ውስጥ የምናገኛቸው በርካታ የአንቲኦክሲደንት አይነቶች አሉ ይሄ ደግሞ በተለይ በተለይ ከዚህ ከልብ ጤና ጋር ተያይዞ ትልቅ ስራ ይሰራላችኋል የልባችሁ ህዋሶች ጤናማ እንዲሆኑ የደንቡ አንቧችሁ አካባቢ ጥበት እንዳይፈጠር በጤናማ መንገድ ለሰውነታችሁ ደም እንዲሰራጭ እጅግ በጣም ከፍተኛ አስተዋጽኦ አለው እንደውም በርካታ ጥናቶች እንደሚያሳዩት ወደ 22 ፐርሰንት የልብ ህመምን እና ከልብ ጋር ተያያዥ የሆኑ ችግሮችን የመከላከል እድሉ እጅግ በጣም ሰፊ ነው ሌላ ወደ 13 ፐርሰንት ደግሞ ይሄ ከደም ዝውውር ጋር ተያይዘው ለሚፈጠሩ ችግሮች የመጋለጥ እድላችንም እንደዚሁ ይቀን ይነሳል እንደሚታወቀው የደንቡ አንቧችን እየጠበበ በሄደ ቁጥር በተለይ ለስትሮክ የመጋለጥ እድላችን በጣም ሰፊ ነው ይሄ ችግር አሁን ላይ በተለይ ደግሞ በሀገራችን በጣም እየሰፋ መጥቷል የስትሮክ ህመም በርካታ ሰዎችን እያጠቃ ነው ይህም አንደኛው ከዚህ ከደንቡ አንቧ ጥበት ጋር ተያይዞ ነው የሚመጣው ስለዚህ ሙዝ የደንቡ ሰፋ በማድረግ ለስትሮክ ለልብ ህመም ተያይዘው ለሚመጡ ከዚህ ከልብ ጤና ጋር ላሉ ችግሮች የመጋለጥ እድላችንን በከፍተኛ ሁኔታ ይቀንሳል ማለት ነው ሌላው ክብደት ለመቀነስ ነው በተለይ ይሄ ቦርጭ ማጥፋት የምትፈልጉ ክብደት መቀነስ የምትፈልጉ ሰውነታችሁ ላይ አላስፈላጊ ፋት አላስፈላጊ የስብ ክምችት ካለባችሁ ሙዝ ብትመገቡ ሙዝ ቶሎ የመጥገብ ስሜት እንዲሰማችሁ ያደርጋል ይሄ በቀን ውስጥ በተደጋጋሚ ምግብ እንዳትመገቡ በማድረግ ለረጅም ሰዓት ምግብ ሳትመገቡ እንድትቆዩ የማድረግ ባህሪ አለው ሙዝ ይሄ ደግሞ ሰውነታችሁ ካከማቸው ስብ ላይ የመጠቀም እድል ስላለው ይሄ ሰውነታችሁ ቀስ እያለ አላስፈላጊ ስብን እያቃጠለ በመሄድ ክብደት ለመቀ ለመቀነስ ውፍረት ቦርጭ ለማጥፋት እንደዚህ አይነት ነገሮችን ለማስተካከል ትልቅ አስተዋጽኦ ያደርግላችኋል ሌላው ጠቀሜታ በተለይ ለሚያስቀምጣችሁ ሰዎች በሚያስቀምጣችሁ ሰዓት ላይ ሙዝን ብትመገቡ ይሄ ማስቀመጥን የመቀነስ የማቆም ባህሪው እጅግ በጣም ሰፊ ነው አንዳንዴ ከምግብ ጋር ተያይዞ የምግብ አለመስማማት ከአንጀት ጤና ጋር ተያይዞ ከሆድ ህመም ጋር ተያይዞ በተደጋጋሚ ማስቀመጥ የሚፈጠርበት ጊዜ አለ በዚህ ሰዓት ላይ ሙዝን ብትመገቡ ሙዝ ይሄ የማስቀመጥ ሂደቱ እንዲቀንስ ያደርጋል እንዲሁም ደግሞ ሲያስቀምጣችሁ ከፍተኛ ቫይታሚን ሚኒራሎች ፕሮቲን ካርቦሃይድሬቶች አንድ ላይ ከሰውነታችሁ የመውጣት የመቀነስ እድል አላቸው በዛ ሰዓት ላይ እነዛን የመተካት ባህሪ አለው በተደጋጋሚ ሲያስቀምጣችሁ ሰውነታችሁ እንዳይጎዳ ይከላከላል ቫይታሚኖችን የመተካት ሚኔራሎችን ፕሮቲኖችን ካርቦሃይድሬቶችን የመተካት አቅሙና ባህሪው እጅግ በጣም ሰፊ ነው ስለዚህ ከዚህ ከማስቀመጥ ከሆር ጤና ጋርም ተያይዞ ልትጠቀሙበት ይችላል ሌላኛው በተለይ ስፖርተኞች ኤክሰርሳይዝ ከሰራችሁ በኋላ ጡንቻዎቻችሁን ለማጠንከር ሙዝ እጅግ በጣም አስፈላጊ ነው ሙዝ ከዚህ ከጡንቻ ጤና ጋር ተያይዞ ትልቅ አስተዋጽኦ እንዳለው ቅድም መግቤ ላይ ነገራችኋለሁ ስፖርተኞች ስፖርት ከሰራችሁ ኤክሰርሳይዝ ካደረጋችሁ በኋላ መስሎቻችሁን ለማደስ ለማጠንከር ሙዝ እጅግ በጣም ትልቅ ሚና ይጫወታል ምንጊዜም ከስፖርት በኋላ ሙዝ ብትመገቡ ለጡንቻ እድገት ለጡንቻ ለመስሎች ጥንካሬ ጤንነት ከፍተኛ አስተዋጽኦ አለው ታዲያ እነዚህን ሁሉ ከሙዝ ማግኘት ትችላላችሁ ጠቀሜታዎችን ነገር ግን አንዳንድ ጥንቃቄዎች አሉ በተለይ ሙዝ መመገብ የሌለባችሁ አንደኛው ነገር የስኳር ህመም ያለባችሁ ሰዎች ዝም ብላችሁ ሙዝ ባትመገቡ መልካም ነው የህክምና ባለሙያችሁን ብታማክሩ ከህክምና ባለሙያችሁ በሚሰጣችሁ ትእዛዝና ልክ መሰረት ሙዝን መመገብ እንጂ ዝም ብላችሁ ሙዝ አብዝቶ መመገብ ለስኳር ህመምተኞች አይመከርም ሌላው የኩላሌት ህመምተኞች የኩላሌት ህመምተኞች ሙዝ ባትመገቡ መልካም ነው ምክንያቱም በዚህ በሙዝ ውስጥ ከፍተኛ ፖታሽየም አለ ይሄ በሙዝ ውስጥ የምናገኘው ፖታሽየም የኩላሊት ህመምን የማባባስ ወይንም ኩላሊት ላይ ከፍተኛ ጫና የማሳደር እድሉ ሰፊ ነው እንደውም እዚ የኩላሊት ህመምተኞች ሙዝ ብቻ ሳይሆን እንደ አቮካዶ ድንች ያሉ ምግቦችም በውስጣቸው ከፍተኛ ፖታሽየም አለ ለኩላሊት ጫና የሚያሳድሩ የፖታሽየም አይነቶች ስለዚህ እነዚህ ሙዝ አቮካዶ ድንች ነገሮችን የኩላሌ ተመምተኞች አዘውትራችሁ ባትመገቡ መልካም ነው በሱ ይልቅ እንደውም አናናስ ብትመገቡ ለእናንተ ይመከራል በአናናስ ውስጥ ከፍተኛ የውሃ ይዘት ስላለ ለኩላሊት እገዛን የማድረግ ባህሪ አለው አናናስ ለኩላሊት ህመምተኞች ይመከራል ሙዝ ግን በተቃራኒው ከፍተኛ ፖታሽም ስላለው ባትመገቡ ወይንም በጣም ብትቀንሱ መልካም ነው ማለት ነው በአጠቃላይ ስለ ሙዝ እነዚህን መሰረታዊ ሀሳቦች ልታውቅ ይገባል ዶክተር ዮናስ ነበርኩ ይህን ሀሳብ ላይ ክና ሼር እያደረጋችሁ ለሌሎች ማጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚሁ አበጋው በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን እስከዛው በያላችሁበት መልካም ጊዜ